Salam tena istilling with the YouTube channel itakatateo chindem nalachu, ala yedribaning. Lesatuit samwa da disenasaber merjao chenije lachubek biyalo. Makalakia sarawit burkan nababati katamaya luzurea lutararu chintakutat roll. Yamarakil li yuhail mketelazaj mketel commissioner bisat getahun kahuat garbe agent nesisara ejika finjitaizwal. የአስቸኳይ ጊዜ አዋጅ አራት ትዕዛዞችን አውጥቷል። ጀነራል አበባው ታደሰ ዝምታቸውን ሰብሯል። እናንተ ደጀን በመሆን ከጀርባችን ሁሉን እንጂ ወታደራዊ ጥበቡልኛ ተውልን ብሏል። በመጨረሻም የቻናሌ ተከታታዮች ኢትዮጵያን የማፍረስ ሴራ ከነጩ ቤተ መንግስት የተሰኘ በካናዳዊ ጸሐፊ ጄፍ ፒርስ የተጻፈ የአሜሪካንን ድብቅ አጀንዳና ሴራ ኢትዮጵያን የማፈራረስ ድብቅ አጀንዳ የሚገልጽ እጅግ ወቅታዊና አስፈላጊ ጽሑፍ ይዤላችሁ ቀርቤያለሁ። እስከመጨረሻው ከተከታተላችሁኝ እነዚህና ሌሎች ዜናዎች ወደ እናንተ ይደርሳሉ። አሁን ቀጥታ ወደ ዜናዎቹ ዝርዝር አለፍኩኝ። መከላከያ ሰራዊት ቡርቃንና በባቲ ከተማ ዙሪያ ያሉ ተራሮችን ተቆጣጥሯል። የመንግስት ኮሙኒኬሽን አገልግሎት ጠቅላይ ሚኒስትር አብይ አህመድ መላውን የጸጥታ ኃይል ራሳቸው በመምራት የህልውና ዘመቻውን ከዳር ለማድረስ ለኢትዮጵያ ህዝብ ቃል በገቡት መሰረት በግንባር ተገኝተው ቃላቸውን ተግባራዊ ያደረጉ መሆኑን አስተውቋል። በጠቅላይ ሚኒስትሩ ቁርጠኝነት የተነቃቃው ጀግናው ሰራዊታችን በባቲ ካሳኪታ ግንባር ሲደረግ በነበረው ውጊያ ካሳኪታን አስቀድሞ ካሸባሪ ህዋት ነጻ ያወጣ ሲሆን ወደፊት በመገስገስ ቡርቃንና በባቲ ከተማ ያሉ ተራሮችን ተቆጣጥሮ ወደ ባቲና ኮምቦልቻ እየገሰገሰ ነው ብሏል። በአፋር ክልል በጭፍራ ግንባርም ጭፍቲን የጭፍራ ከተማንና አካባቢውን ከወራሪው ነጻ አውጥቶ ወደፊት በመገስገስ ላይ ነው። የአማራ ክልል ልዩ ኃይል ምክትል አዛዥ ምክትል ኮሚሽነር ቢሰጥ ጌታሁን ከህዋት ጋር በኤጀንትነት ሲሰራ እጅ ከፍንጅ ተይዟል። ምክትል ኮሚሽነሩ ከህዋት ወራሪ ቡድን ጋር በሜሴጅ ጭምር በዚህ ያስገባሃውን ኃይል አስወጣልን አስነሳልን የሚል መልእክት ሁሉ እንደተለዋወጠና በአካውንቱም ላይ በርከት ያለ ገንዘብ መገኘቱ ተረጋግጧል። ሰውየው አንድ ህዋት አመራር ከተማረከና ከባድ ምርመራ ከተደረገ በኋላ በመካነ ሰላም ከተማ በቁጥጥር ስር የዋለ ሲሆን ከብዙ መረጃና ሰነዶች ጋር ተይዟል። ምክትል አዛዡ ደሴ ስትያዝ በቦሩ ሜዳ አካባቢ ልዩ ኃይሉን በመበተን ተመታን በሚል ሰበብ ክፍተት ሲሰጥና የአማራ ልዩ ኃይል ስምሪትም ሲያምስ የነበረ በትልቅ አመራር ደረጃ የተገኘ ባንዳ መሆኑ እጅግ በጣም የሚገርም ፈተናው የቱን ያህል ከባድ እንደሆነ የሚያሳይ ነው። የአስቸኳይ ጊዜ አዋጅ አራት ትዕዛዞችን አውጥቷል። የአስቸኳይ ጊዜ አዋጅ ማምሻውን አራት ትዕዛዞችን አውጥቷል። የአስቸኳይ ጊዜ አዋጅ ዛሬ ማምሻውን ተሰብስቦ አስቸኳይ ጊዜ አዋጁን የተመለከቱ ወቅታዊ ሁኔታዎችን ገምግሟል። የአስቸኳይ ጊዜ አዋጁ ከተያዘለት ዓላማ አኳያ አፈጻጸሙ በመልካም ሁኔታ እየተከናወነ መሆኑንም አረጋግጧል። የአስቸኳይ ጊዜ አዋጅ ባወጣው መግለጫ ቁጥር 3 የተጀመሩ ስራዎችን ለማጠናከርና እንቅፋት የሚሆኑትን ችግሮች ለማስወገድ አራት ትዕዛዞችን አስተላልፏል። የአስቸኳይ ጊዜ አዋጅ ሙሉ ቃል የአስቸኳይ ጊዜ አዋጅ መግለጫ ቁጥር 3 ህዳር 16 ቀን 2014 የአስቸኳይ ጊዜ አዋጅ ዛሬ ማምሻውን ተሰብስቦ አስቸኳይ ጊዜ አዋጁን የተመለከቱ ወቅታዊ ሁኔታዎችን ገምግሟል። የአስቸኳይ ጊዜ አዋጁ ከተያዘለት ዓላማ አኳያ አፈጻጸሙ በመልካም ሁኔታ እየተከናወነ መሆኑን ተረጋግጧል። በአስቸኳይ ጊዜ አዋጁ የተጀመሩ ስራዎችን ለማጠናከርና እንቅፋት የሆኑትን ችግሮች ለማስወገድ የሚከተሉትን አራት ትዕዛዞች አስተላልፏል። አንድ የመለዮ ለባሾች ዩኒፎርም የራሱ የሆነ ያለባበስ ህግና ስርዓት አለው። ከዚህ ህግና ስርዓት ውጪ የመለዮ ለባሾችን ዩኒፎርም ለብሶ መገኘት የተልእኮ አፈጻጸሙን እያወከ ይገኛል። በመሆኑም በማንኛውም ሁኔታ ቦታና ጊዜ የመከላከያ ሰራዊትን፣ የፌዴራል ፖሊስን፣ የክልል ልዩ ኃይሎችንና የመደበኛ ፖሊስን ዩኒፎርሞች የጸጥታ አካላት አባል ያልሆነ ማንኛውም ሰው ለብሶ መገኘት ፈጽሞ የተከለከለ ነው። የተቋማቱ አባል ሳይሆንና የታደሰ መታወቂያ ሳይዝ ዩኒፎርሙን ለብሶ በተገኘ ማንኛውም ሰው ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። ሁለት አሁን ያለንበት ሀገር የማዳን የህልውና ዘመቻ በጥብቅ ዲሲፕሊንና በከፍተኛ ጥንቃቄ መፈጸም የሚገባው ነው። ስለሆነ ማንኛውም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን በተመለከተ በአስቸኳይ ጊዜ አዋጅ ስልጣን ከተሰጠው አካል ውጪ በየትኛውም የመገናኛ አውታር መስጠትና ማሰራጨት ክልክል ነው። በየግንባሩ የሚገኙ የሲቪልና ወታደራዊ አመራሮች ከተሰጣቸው ስምሪትና ተልእኮ ውጪ ማንኛውንም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን የሚመለከቱ መግለጫዎች መስጠት የተከለከለ ነው። የጸጥታ አካላትም ይህን ተላልፎ በሚገኙት ላይ አስፈላጊውን እርምጃ እንዲወስዱ ታዟል። ሶስት በሀገራችን ህልውና ላይ የተቃጣውን ጥቃት ለመቀልበስ መንግስትና ህዝብ ተቀናጅተው ወቅታዊና ህጋዊ እርምጃን በመውሰድ ላይ ይገኛሉ። ሆኖም ይህን አጋጣሚ በመጠቀም ህገ መንግስታዊ ስርዓቱ ከሚፈቅደው ውጪ
የሽግግር መንግስት ወይም ሌላ ህገወጥ ቅርጽ ያለው መንግስትን መሰረታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዝዟል። አራት በአሁን ወቅት የኢትዮጵያውያን ግንባር ቀደም አጀንዳ ሀገርን መታደግ መሆኑ ይታወቃል። ማንኛውም የሐሳብና የተግባር እንቅስቃሴ ሁሉ ይህንን ግንባር ቀደም የኢትዮጵያውያን ዓላማ የማያሰናክል መሆን አለበት። በመሆኑም የሐሳብ ነጻነትን ሰበብ በማድረግ ልዩ ልዩ የሚዲያ አውታሮችን በመጠቀም የሽብር ቡድኑን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍ በህልውና ዘመቻው ላይ እንቅፋት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ የአስቸኳይ ጊዜ እዝ ያስጠነቅቃል። ይህንን ማስጠንቀቂያ ተላልፎ ከድርጊታቸው በማይቆጠቡ አካላት ላይ የጸጥታ ኃይሎች ተገቢውን እርምጃ እንዲወስዱ ታዟል። በመጨረሻም እናንተ ደጀን በመሆን ከጀርባችን ሁሉንልን እንጂ ወታደራዊ ጥበቡን ለኛ ተውልን ሲሉ ጀነራል አበባው ታደሰ ተናግሯል። ኢትዮጵያ እየሞትን የምናስቀጥላት እናት ሀገራችን ናት። ይሄ ከአባቶቻችን የወረስነው እውነተኛ ማንነታችን ነው። ለአማራ፣ ለአፋር እንዲሁም በአጠቃላይ ለመላው ኢትዮጵያ ህዝብ የማስተላልፈው መልእክት ቢኖር ኢትዮጵያን አፈርሳለሁ ብሎ በአደባባይ ተናግሮ የተነሳው ጠላታችን ግብዓተ መሬት በቅርቡ ይጠናቀቃል። ሆኖም ግን የአሸባሪው ፕሮፓጋንዲስቶችና የእርሱ ተላላኪ ባንዳዎች በሚነዙት ወሬ ባለመሸበር እንዲሁም በማወቅም ሆነ ባለማወቅ ሙያዊ ክህሎት ሳይኖራቸው ከሐሰተኛ መረጃዎች ተነስተው ያልተገባ አስተያየትና ነቀፋ ለሚሰጡ ቡድኖችና ግለሰቦች ጆሮ ሳትሰጡ በውስጣችን የተሰገሰጉ የአሸባሪው ተላላኪዎችንና ባንዳዎችን በመያዝ አካባቢያችሁን ከአሸባሪዎች በመጠበቅና ከሰራዊቱ ጀርባ ደጀን በመሆን የጀመራችሁትን ድጋፍ አጠናክራችሁ በመቀጠል ሞራን ሁሉንን እንጂ ወታደራዊ ጥበቡን ለእኛ ተውልን ጀነራል ደግኛው ጀነራል ሌተናል ጀነራል አበባው ታደሰ የጦር ኃይሎች ምክትል ኢታማጆር ሹም። የተከበራችሁ ቻናል ቤተሰቦች ወደ መጨረሻ የያስኩላችሁን ጽሑፍ አሁን እንደሚከተለው አቀርብላችኋለሁ። ኢትዮጵያን የማፍረስ ሴራ ከነጩ ቤተ መንግስት ካናዳዊ ጸሐፊ ጄፍ ፒርስ። የአሜሪካው የስለላ ማዕከል ሲአይኤ ሌሎች ሀገራትን ያፈረሰበትን መንገድ በኢትዮጵያ ሊተገብር ተንቀሳቅሷል። ኢትዮጵያ በየዘመኑ በወለደቻቸው ልጆቿ ክህደት ሲደርስባት ተስተውሏል። በየዘመኑ ከተነሱ መኳንንቶቿ ምሁራንን እስከሚሉት ቀለም ቀመስ ግለሰቦች የሚዘልቀው የክህደት ልቃቂት ቢተረትሩት አያልቅም። የግል ጥቅም ያልሆነላቸው የህዝብና የሀገር አደራ የማይቆረቁራቸው ግለሰቦች ያለ ይሉኝታ ቃላቸውን ቅርጥፍ አድርገው ሲበሉ በትዝብት ተመልክተናል። በአንጻሩ የአብራኳ ክፋይ ያልሆኑ የመንፈስ ልጆቿ ከተለያዩ የዓለም ጥጋ ጥጎች አለንልሽ ሲሏት ይስተዋላል። በእድሜ ዘመናቸው የሰበሰቡትን ጥሪትና ያካበቱትን እውቀት ሳይሰስቱ ለብልጽግናዋና ለህዝቧ የኑሮ መሻሻል ያለመታከት ደፋ ቀና ብለዋል። ተረኛው የመንፈስ ልጇ ጄፍ ፒርስ ይመስላል። ካናዳዊ ጸሐፊ ጄፍ ፒርስ ከሰሞኑ በህዝብ ምርጫ ወደ ስልጣን የመጣውን የኢትዮጵያ መንግስት በህገወጥ መንገድ በኃይል ሊቀይሩ ከአሜሪካ መንግስት ጋር በድብቅ ሲዶልቱ የነበሩ ባንዳ ልጆቿን ሚስጥር በዝርዝር ይፋ አድርጎታል። ሙያዊ ሀቀኝነትን በተላበሰ መንገድ ከኢትዮጵያ ጎን በመቆም በርካታ መረጃዎችን እያወጣ የሚገኘው ጸሐፊው የጆ ባይደን አስተዳደርን ጉድ ለዓለም እያጋለጠ ሲሆን የሰሞኑ ማስረጃዎቹ በርካታ ኢትዮጵያውያንን ያሳዘነና የዓለም አቀፉ ማህበረሰብ አይን የገለጠ ሆኗል። በተንቀሳቃሽ ምስል ተደግፎ ይፋ በተደረገው ማስረጃ ህጋዩን የኢትዮጵያ መንግስት ከስልጣን በማስወገድ አሸባሪውን ቡድን ወደ ስልጣን ለመመለስ የተቀነባበረው ሴራ በአሜሪካው የስለላ ድርጅት የተመራ በታላላቅ ዓለም አቀፍ ተቋማትና ተቀማጭነታቸውን በአሜሪካ ባደረጉ ተሰሚነት ባላቸው ኢትዮጵያውያን የሚዘወር መሆኑ ታውቋል። አሸባሪውን ቡድን ወደ ስልጣን ለመመለስ ከተለያዩ የውጭ ሀገራት ሰዎች ጋር ሲዶልቱ በማስረጃ የተጋለጡት ኢትዮጵያውያን ግለሰቦች ጉዳይ ልቃቂቱ ሲተረተር በቀጥታ ወደ አሜሪካው ፕሬዚዳንት ጆ ባይደን ጓዳ እንደሚያመራ ጄፍ ፒርስ በማስረጃ አረጋግጦ ይፋ አድርጎታል። እነዚህ የጥፋት ኃይሎች የግብረሰናይ ድርጅቶችን በሽፋንነት ተጠቅመው እንደሚንቀሳቀሱ ያጋለጠው መረጃው ዓላማቸውን ለማሳካት ዓለም አቀፍ የሰላምና ልማት ማዕከል ፒስ ኤንድ ዲቨሎፕመንት ሴንተር ኢንተርናሽናል የተሰኘ ግብረሰናይ ድርጅት በማቋቋም ሲንቀሳቀሱ መቆየታቸውን የታወቀው በዚሁ ድርጅት አማካኝነት የሴራው አካል የሆኑ ዲፕሎማቶች ባሳለፍነው እሁድ ከአሸባሪው ቡድኑ አመራሮች ጋር ውይይቶችን ማድረጋቸው ታውቋል። የሩሲያውን የዜና ወኪል ስፑትኒክ ዓለም አቀፍን በመጥቀስ ጄፍ ፒርስ እንዳለው ይኸው ዓለም አቀፍ የሰላምና ልማት ማዕከል የተሰኘ ግብረሰናይ ድርጅት የአሜሪካ የውጭ ጉዳይ ሚኒስቴር አካል ከሆነው ዓለም አቀፍ ተራድኦ ድርጅት
USAID እና National Endowment for Democracy NED ከተባለ ድርጅት ጋር በጥምረት ይሰራል። National Endowment for Democracy NED ታዋቂና ራሱን የቻለ የCIA ግንባር ሲሆን እነዚህ ሁለቱ ተቋማት ተቃዋሚ አካላትን በገንዘብ በመደገፍ ከሆንግ ኮንግ እስከ ኒካራጓ ሀገራትን በማመስና ማመሰቃቀል የሚታወቁ እንደሆኑ ተቀምጧል። ስለ ኢትዮጵያ የሚሟገተው የሶፍትዌር ኢንጂነር አሌዘር አባተ እንዳጋለጠው ዓለም አቀፍ የሰላምና ልማት ማዕከል የተሰኘው ድርጅት የተመሰረተው በመስከረም ወር 2013 ዓ.ም ምረት ሲሆን ጥቅምት 24 ቀን 2013 ዓ.ም ምረት አሸባሪ ህዋት ያገር መከላከያ ሰራዊትን አጥቅቷል። ፒርስ እንደሚለው ድርጅቱ በይፋ በድረገጽው ቀና በማግኘት የተመዘገበው በዚያን ቀን መሆኑ ግጥምጥሞች ሳይሆን የሴራው አንድ አካል መሆኑ ነው። የሰላምና ልማት ማዕከል Peace and Development Center International የራሱን ማንነት በሚያስተዋውቅበት የድረገጽ ክፍል ስማቸው ተዘርዝሮ የነበረውን የጥፋቱ አካል የሆኑ ታዋቂ ግለሰቦች ስም ዝርዝር ወዲያው ከድረገጹ ላይ እንዳጠፋው ታውቋል። እንደ ፒርስ አባባል ግብረሰናይ ድርጅቱ ጉዳዩን ለማድበስበስ ረጅም ርቀት ቢጓዝም እንደድል ሆኖ አሁንም የነዚህን ሀገር ሻጭ ግለሰቦች ዱካ ለማግኘት የሚያስችሉ ማስረጃዎች ተገኝተዋል። እናም ዱካውን ተከትሎ እስከ መጨረሻው የተጓዘ አካል ወደ ዋይት ሃውስ እሰተተ ብሎ ይገባል ነው ያለው። ጉዳዩን በዝርዝር የሚያስረዳው ጸሐፊው አሜሪካና መሰሎቿ ሀገራትን ለማፍረስ የሚጠቀሙበትን መንገድ በኢትዮጵያ ላይ ተግባራዊ እንዲያደርጉ ከነጩ ቤተ መንግስት በግልጽ ትዕዛዝ ወርዶላቸዋል ይባላል። በመሆኑም ይህን ድርጅት በመመስረት ኢትዮጵያውያንን ያለ መንግስት የማስቀረት ውጥኑ ተጀምሯል ባይ ነው። ከድርጅቱ መስራች አባላት መካከል ሀብታምና ተጽዕኖ ፈጣሪ የሆኑ የኢትዮጵያ ዲያስፖራ ማህበረሰብ አባላት ይገኙበታል። የባህር ማዶ የግል መዋለ ንዋይ ኮርፖሬሽን OPIC ስራ አስፈጻሚ ምክትል ፕሬዝዳንት በመሆን ያገለገለችውና እንደ አውሮፓ አቆጣጠር በ2013 በአፍሪካ ከሚገኙ 20 ተጽዕኖ ፈጣሪ ወጣት ሴቶች መካከል አንዷ በመሆን በፎርብስ መጽሔት ምርጫ ውስጥ የተካተተችው ሚሚ አለማየሁ አንዷ መሆኗ ተጠቁሟል። ሚሚ ተጽዕኖ ፈጣሪነቷን በመጠቀም ፕሬዝዳንት ባይደን እንዲያሸንፉ የቅስቀሳ ስራ እየሰራች ሲሆን ባሳለፍነው ሰኔ ወር በትዊተር ድርጅት የዳይሬክተሮች ቦርድ ገለልተኛ ዳይሬክተር ሆና ተሾማለች። ፒርስ እንዲላል ባለፉት 2 እና 3 ወራት ኢትዮጵያን የሚደግፉ በርካታ የትዊተር አካውንታቸው ይታገድ ይሰረዝ ወይም ህጎቹን ጥሳቸዋል ተብለው ማስጠንቀቂያ ይደርሳቸው የነበረ ሲሆን የህዋት ደጋፊ የሆኑ አካላት በትዊተር አካውንቶቻቸው ማስፈራሪያ የስድብ አስተያየትና የተሳሳተ ትርክት ሲያሰራጩ ምንም አይባሉም። በመሆኑም የሚሚ ዋነኛ ተልእኮዋን እየተወጣች ነው ይላል። ሌላኛው የድርጅቱ መስራች አባል ዳንኤል ዮሐንስ በመጣኔ ሀብት ትብብርና ልማት ድርጅት የቀድሞ የአሜሪካ አምባሳደር ሲሆን በአሜሪካ መንግስትና በመሰሪው ግብረሰ ናይ ድርጅት መካከል አገናኝ ነጥብ ሆኖ አገልግሏል። እነዚህ ግለሰቦች የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፈልትማን በነሐሴ ወር ወደ አዲስ አበባ ከመጓዙ በፊት እሱን ጨምሮ ከከፍተኛ ባለስልጣናት ጋር ለመዶለት ወደ ዋይት ሃውስ ከተጋበዙ ኢትዮጵያውያን መካከል እንደሚገኙበት መረጃው ጠቁሟል። ቴዎድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር ሆነው እንዲሾሙ የተደረገውን ዘመቻ ስትመራ የነበረችው እና በኋላም ዋና አማካሪ የሆነችው ሰናይት ፈሳ በዚህ ዜራ ውስጥ ከመጀመሪያው ጀምሮ እጇ እንዳለበት ተገልጿል። ቴዎድሮስ አድሃኖም በማህበራዊ መገናኛ ገጾች ላይ ለወያኔ ያለውን ሐዘኔታ በግልጽ ሲያሳይ የነበረው ዋናው ሰው እንደሆነ ሊብሏል። ካሳውን ከበደ ወይም ካሲ የቀድሞ አትራፊ የግል ድርጅት መስራችና አስተዳዳሪ ሲሆን ከዋሽንግተን ቲንክ ታንክ ግሩፕ ጋር ግንኙነት የነበረው መሆኑ ተመልክቷል። ሀገርን እንዴት ማፍረስ ይቻላል? ኢትዮጵያ ቀጣይ ታፈንታ አላት የሚል ጸረ ኢትዮጵያ ጽሑፍ በማዘጋጀት ያሰራጭ እንደነበር ነው የታወቀው። ከማከሉ ጋር በስም ያልተመዘገበ ግንኙነት እንዳለው ተጠቅሷል። በርካቶች እንደታዘቡት ታዋቂ ጡረተኞችና ዲፕሎማቶች ከህዋቱ ባለስልጣን ብርሃነ ገብረ ክርስቶስ ጋር የተገናኙበትንና ሚስጥራቸው የተጋለጠበትን የቴሌፎን ካሜራ ውይይት የዓለም አቀፍ የሰላምና ልማት ማዕከል አባላት ለማስተባበል እየሞከሩ መሆኑን ፒርስ አጋልጧል። በመሆኑም በዙም ስብሰባ ላይ ከነበሩ ዲፕሎማቶች መካከል ቲም ክላርክ ብርሃኔን ሲያወድሱ የነበረ ሲሆን ቪቪ ሃልድስተን ህዋሃት በቅርብ ወታደራዊ ስኬት እንደሚያስመዘግብ ገልጸዋል። ስቴቫን ጎምፐርትስ እንዲህ በማለት ሐሳብ አቅርበዋል። በመንግስትም ሆነ አብይ ዙሪያ በጦር ሰራዊት ውስጥ ያሉ ሰዎች እንደሚገነዘቡት ተስፋ አደርጋለሁ። ሩጫቸው የትም እንደማይደርስ እሱም ጦርነት ማቆምን እንዲቀበል ወይም ከስልጣኑ እንዲወርድ ሊያስገድደው ይችላልን ሲሉ ስለ ውይይቱ ይዞ ስለሚመጣው ውጤት እያነሱ በግልጽ ተወያይተዋል ይላል።
ከሶማሊያ ጥረታ የወጣው የአሜሪካ አምባሳደር ዶናልድ ያማሞቶ አሁንም ከአሜሪካ የደህንነት ባለስልጣናት ጋር አብሮ እየሰራ ሲሆን አብይ እየሰማ አይደለም ኦባሳንጆ ከተለመደው ወጣ ባለ መልኩ ለማገዝ ንቁ ተሳትፎ አላደረገም። ሌሎች የሚታዩአቸው መልካም እድሎች አሉ ሲሉ ሴራቸው በምን መልኩ ፈርሊዝ እንደሚችል አንስተው ተወያይተዋል። በተጋለጠው የዙም ስብሰባ ሆን ተብሎ የተሳሳተ መረጃ ቀርቧል በማለት የማስተባበያ መግለጫ ያወጣችው ሌኒ ገብረ መድህን ነች። ሌላዋ የማዕከሉ መስራች አባልና የማዕከሉ ድረገጽ ያቋቋመች። በውይይቱ የነበራት ተሳትፎ የሚያሳየው የተንቀሳቃሽ ምስል መረጃው በማህበራዊ ሚዲያ ላይ በፍጥነት መሰራጨቱ በተባበሩት መንግስታት የልማት ፕሮግራም ዋና የፈጠራ ባለሙያነት ስራዋን እንድታጣ ሰፊ ጥሪዎች እንዲቀርቡ አድርጓል። ኢትዮጵያውያን በድህነት አቅማቸው አስተምረው ለወግ ማዕረግ ያበቋቸው ከሃዲዎች ከውጭ ኃይሎች ጋር ጥምረት በመፍጠር ሀገር የማፍረስ ስራ ላይ መሰማራታቸው ለዓለም አቀፉ ማህበረሰብ በይፋ ሲገለጥ የሴራው ልቃቄት በተባበሩት መንግስታት ድርጅት በኩል የሚያልፍ ነው ሲል ለነበረው የኢትዮጵያ መንግስት እውነታ ትልቅ ማረጋገጫ ነው። በመሆኑም የኢትዮጵያ መንግስት የተባበሩት መንግስታት ድርጅት ዲፕሎማቶችን ከሀገር እስከ ማባረር የደረሰበትን እርምጃ ትክክለኛነት ፍንትው አድርጎ የሚያሳይ ይሆናል። የተከበራችሁ ቻናሌ ተከታታዮች ለዛሬ ይዤላችሁ የቀረብኩት ዜናዎችና መረጃዎች እነዚህን ይመስሉ ነበር። እስካሁን ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቻናሉን ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።